عندهم يظهر لي النسب من ملكة رجل عندوزر كليلاوزر يبلتال الشلال يمي بالو امنت واقع عندي اطافونو كالتو وقده باندا قروس عندن يانا هلتن يانا رجا زيق النت كالتا سرزة عند سو بقوداو كلم بيتشا يما بزو مقواد الكالكرة لهلوم سو يظهر لي النت سايت تاسر ኩሪን ኢኮኖሚክና ተመሳሳይ ሰብአዊ መብት ካልተሰጠው እነዚህ በዚህ ከዚህ በላይ የተዘረዘሩት ሁሉ እስከተፈጸመበት ድረስ ሁላችንም የምንደግምለትና የምንመኘው ያለም በህግና በደንብ መተዳደር ይደረስበት የማይቻልና እንደዚሁም ዓለም ላይ ሰላም ጸንቶ እንዲኖር የምናደርገው ሙከራ ሁሉ ባዶ ምኞትና መና ሆኖ የሚቀር ግብ እንዳይሆን የሚያሰጋ መሆኑ አስተምሮና በደቡብ አፍሪካ ባንጎላ በሞዛምቢክ የሚገኙ ወንድሞቻችን ካሉበት የባርነት ቀንበር ነፃ አስተወጡ ድረስ መላው አፍሪካውና እስያኖች በዓለም ሸንጎ በኩልነት ደረጃ ድምጻቸው እስኪገመጥ እስኪደመጥ ድረስ የአፍሪካና የእስያ ክፍለ ዓለም ሙሉ ሰላም አላቸው ለማለት አስቸጋሪ ይሆናል። እኛ አፍሪካውያን ትግላችንን አናቋርጥም። በመጨረሻም መልካም መጥፎን ድል እንደሚነሳና እኛም እንደምናሸንፍ ትርጥር የለውም። የዘርሉግነትና ጭቆና የቅኛ ገዛዝ መሰረቱ ኢኮኖሚክ ነው። እንደዚህም አስፈቃቂ ተግባሮች የሚወገዱት በኢኮኖሚክ መሳሪያ ነው። በአዲስ አበባው የአፍሪካ መሪዎች ጉባኤ የአፍሪካ አገሮች ዋና በቅኛ ገዛዝ ስር የሚገኙት አፍሪካውያን ካሉበት የባርነት ቀንበር ነፃ ለማውጣት በሚያደርጉት ትግል እንዲረዷቸው በማለት በገዢዎቻቸው ላይና ሙሉ የኢኮኖሚ ሳንክሽን እንዲደረግ ወስነው በስራ ላይ አውለውታል። ይህ አደራረግ እነዚህን እንግሊዝኛ መንግስታት ወደ ማሰብ መንገድ የሚመራቸው ስለሚመስለን ከማህበሩም አላማዎች ጋር የሚስማማ ስለሆነ መላው የተባበሩት መንግስታት አባሎች ተቀብለውት ስራ ላይ እንዲያውሉ ታጥቀን አደራ በማለት እንለምናለን። ሌላ ምርጫ ካለ የደቡብ አፍሪካና የፖርቱጋል መንግስታት አገሮቻቸውን በኢኮኖሚ ረገድ ለማርከም የሚፈልጉ አይመስልንም። እድል ስናገኝ ጊዜ ታልፍ የሚቻለንን ሁሉ እናደርግ።